ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ቅንብጭ አድርጎ በስልካቸው የሚያሳይ እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀርባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። አንዳንዴ በሰዎች ላይ ነገሮች ይፈጠራሉ። ድንቅና አስማታዊ ከመሆናቸው የተረሳም ታሪኮ ነው ይቀራሉ። ይህ ታሪክ የተፈጠረው በጥንቷ ግሪክ ነው። በዩኒሳ መንደር ነበረ። አንድ ጎረምሳም ከረዥም ጉዞ ተመለሰ። እማዬ! ሊሳንደር! ውዱ ልጄ! በመመለሴ ደስተኛ ነኝ። አባዬ! ኦሊሳንደር! ልጄ! በፍጹም! በፍጹም! ለትንሽ ቀናት እረፍ። አባዬ! በመስኩ ላይ አብሬ መሆን እፈልጋለሁ። አሁን በመምጣቴ ብዙ መስራት የለብህም። ሰብሉ ሊደርስ ነው። ከበቆሎ በፊት ገብስ እንትከል። ቀድሞ ስለሚደርሱልን በዓመት ሁለት ሰብል ይኖረናል። ልጅ ተፈጥሮ በቂ ሰብል ሰጥቶናል፣ ይበቃናል። ግን ወደዚህ ስመጣ ወንዙን ለማቋረጥ ተቸግሬ ነበረ። ለምንድን ነው ጀልባዎችን ገንብተን የማንጠቀመው? እንደ ስራም እንግዶችን እናመላልስበታለን። ምድራችን አለን፣ ተፈጥሮ ብዙ ሰጥቶናል፣ በቂ አለን። በዛ ምሽትም ለየት ያለ ነገር ተፈጠረ። ሰማዩም በብርሃን ተከፈለ። ከውስጡም አንድ ኃያል ፍጡር ወጣ። ማነህ? እኔ ካይሮስ ነኝ፣ የእድል አምጪው። አንዴ እበራለሁ፣ መያዙ የእናንተ ፈንታ ነው። እንዴት ነው የምንይዘህ ካይሮስ? እኔን ለመያዝ መፈለግ ማወቅ መረዳት ይገባችኋል። በማንኛውም መልክና ጊዜ ልመጣ እችላለሁ። ብቻ አስታውሱ፣ ለውጥና እድገት የህይወት መንገድ ነው። ባላችሁበት ለመቅረት ከወሰናችሁ ህይወት ጥላችሁ ይሄዳል። ስለዚህ ለማደግ ከፈለጋችሁ ሁሉም እኔን ፈልጉኝ፣ አግኙኝ፣ ያዙኝ። ምን እያለምኩ ነበር እንዴ? በፍጹም እውነት ነበረ። ብዙ ሳምንታት አለፉ። መንደርተኞቹም በዛን ቀን ትልቅ ነገር እንደተፈጠረ ማሰብ ማቆማቸውን አልቻሉ። ከዛም በአንድ ቀን ከባድ ዝናብ መጣ። እህሉን ማዳን አለብን። እርዶኝ! እርዶኝ! የሰው ያለ! መንደርተኞቹ ሙሉ ቀንና ሌሊት እህላቸውን ለማዳን ሞከሩ። ግን በስተመጨረሻ ብዙም እህል ተበላሸ። አሁን ምን እናርግ? ካይሮ ከመጣ በኋላ ጥሩና ውብ ይሆናል ብዬ ጠብቄ ነበረ። ግን ይህ ተፈጠረ። በዛ ምሽት መንደርተኞቹ በመጎሳቀል ወደ አልጋቸው ገቡ።
ሊተኙ ግን አልቻሉም። ነገር ግን ሊሳንደር ህልም ታየው። ልትነግሩኝ ልታውቁኝና ልትይዙኝ ይገባል። በማንኛውም ጊዜና መልክ ልመጣ እችላለሁ። ብቻ አስታውሱ፣ ለውጥንና እድገት የህይወት መንገድ ነው። ባላችሁበት ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት ማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለመቅረት ከወሰናችሁ ህይወት ጥላችሁ ይሄዳል። ስለዚህ ለማደግ እኔም ፈልጉ፣ አግኙኝ። የምለውን ታስታውስ የለ? ታዲያ ለምን አታገኘኝም? እዚህ ነኝ። አግኘኝ፣ አግኘኝ። ቆይ ቆይ ቆይ፣ ምን? እዚህ ነው እንዴ? ለዚህ ነው እንዴ ዝናቡ የዘነበው? እድል ይሆን እንዴ? እንዴ ካይሮስ ያለው ትዝ ይላችኋል? ያለው ነገር ምን ዋጋ አለው? ለመንደራችን ትርምስን አምጥቷል። ምናልባት ተፈጥሮ ተናዶብን ይሆናል። ወይ ይሄ ካይሮ በዝናቡ መልክ እየመጣ ይሆናል። ምን ማለት ነው? አባዬ፣ ከበቆሎ በፊት ስንዴውን ተክለን ቢሆን ኖሮ ጠን ጨርሰ ነው ነበረ። የተሻለ እህልም ይኖረንና ዝናቡ አይጎዳንም ነበረ። ልክ ነህ። ግን ሁሉንም አልከሰርንም። የወደቁትን ዛፎች ተጠቅመን መርከብ እንስራ። አሁን ብዙ ሰዎች የሞላውን ወንዝ ለመሻገር መርከብ መፈለጋቸው አይቀርም። ብዙ ፍሬም በጎርፉ የራሰው መሬት ላይ እንትከል። ከዛም በዓመቱ መጨረሻ ብዙ እህል ይኖረናል። አዎ አዎ፣ እንችላለን። ግን ፍሬውን ከየት ነው የምናመጣው? ወደዚህ ስመለስ ብዙ ፍሬዎች ገዝቼ ነበረ። እሱን እንጠቀም። በተጨማሪም ከዚህ ብዙ ተክሎችን እናዳቅል። ልክ ነው፣ ይህም መጠቀም እንችላለን። ኮርተንብሃል ካይሮንስ። ይህን ሁሉ ግን ከየት ተማርክ? አባቴ ወደ ዓለም እንድማር የላከኝ ዝም ብሎ አይደለም። በመንገዴ ላይ ነገሮችን ተምሬያለሁ። እናም መንደርተኞቹ እድሉን ተጠቀሙ። አንዳንዶች መርከቦች ሰሩ፣ ሌሎች ተክሎችን ተከሉ። በዓመቱ መጨረሻም ከጠበቁት በላይ ሊኖራቸው ቻለ። በገንዘቡ የተሻለ መርከብና የተሻለ ዘር እንግዛ። እኔም ከወንዙ የሚጠብቀንን ድልድይ እሰራለሁ። የውሃ ማከማቻም ይኖረናል። ድርቅ አያጋጥመንም። በጣም ግሩም ሀሳብ ነው። እናም መንደርተኞቹ ስራቸውን ቀጠሉ። አሁን ግን ለለውጥና እድል አይናቸውን ከፍተው ነበረ። ትንሽ ዓመታት አለፉ። አባዬ፣ ለምን ሰማያዊውንም ጋሞና አገዛልኝም? ምክንያቱም አያስፈልግህም። ግን እኮ ገንዘቡ አለ። ገንዘቡ ስላለን ብቻ ማባከን አለብን ማለት አይደለም። እሺ እመነኝ፣ ተጨማሪ ጋውን ቢያስፈልግ ኖሮ እንገዛል ነበረ። ታዲያ ለምን መንደሩን በጣም ሀብታም አረጋችሁት? ለምን ስለ ካይሮ ነገርከን? ምንም አልገባንም። ሊሳንደር፣ ሊሳንደር ሰምተሃል? ምን? በማርሴላስ መንደር ከባድ መሬት መንቀጥቀጥ ነበረ። ብዙ ቤቶችና እህሎችም ወድመዋል። ገና ደርሷል።
ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለባሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ወንድሜ በዛን የሚኖረው ልንረዳቸው ይገባል። እንግዲያውስ እንወስን፣ በነፃ እህል እንላክ፣ እንርዳቸው። የልብስ፣ የሚበላ፣ የሕክምና የመሳሰሉትን እርዳታ እንላክላቸው። እንስማማለን፣ ግን ማንም ከመርዳታችን በፊት መጠየቅ ያለብን ፈቃድ አለ። ፈቃድ ከማን? ከልጆቻችን። ምን የሚወረው ደግሞ አልገባኝም። እኔም እንዴት ሕፃን ይህን ውሳኔ ይወስናል? ምን ማድረግ ትፈልጋላችሁ? አሁን የፈለጋችሁት ሁሉ ይኸውና፣ መጫወቻ፣ ልብስ፣ የኪስ ገንዘብ። ግን በማርሴል ቤታቸውን ያጡ፣ ምግብ የሌላቸው፣ ልብስና መድኃኒት የሌላቸው ሰዎች አሉ። ይህ ገንዘብ ነው። እንዴት ብንጠቀም የሚሻል ይመስላችኋል? እዚህ እናርገው ወይስ እዛ? ያኛው። በእርግጠኝነት ያኛው። አዎ፣ ገንዘቡ የሚገባው ለሁሉም ነው። እኛ ጋር ስለሆነ ብቻ ሁሉም የኛ ነው ማለት አይደለም። ገንዘብ ሊካፈልና ለጥሩ ተግባር ሊውል የሚገባ ነገር ነው። አውሳውሱ። ማደግና ማካፈል ከተማርን ተፈጥሮ ሁሉም በቂ አድርጎ ሰጥቶናል። የካይሮስ ታሪክም የሚያስተምረን ይህን ነው። ብልጽግናችንን ሳትጠቀም ችግራችንን ተጠቅመ ልጆቻችንን አስተማርክ። ካይሮስ ይጎራባሃል። የካይሮስ ታሪክም ሲወርድ ሲዋረድ ኖሯል። ምክንያቱም የማደግ ዕድል በገንዘብ ሆነ በእውቀት ሆነ በብልሃት ይታወቅ ነው የሚመጣው። እኛም ወዲያውኑ ልንጠቀመው ይገባል። እረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተርቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩ። እናመሰግናለን። ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የኤልኢዲ መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ አለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው፣ ጥራት ያለው እቃ፣ ውስን እቃዎች ስላስገባን ሳያልቅበው በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበረጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉን። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ፣ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ። በአዲሱ ሪሞት ኮንትሮል መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና አይኪው ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ
ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ወልፍ ይሁኑላቸው። ደግሞ ለልጆቹ ሲያንሳቸው ነው። ልጆች የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን እናደርገው በእጆ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና። ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ ኤልኢዲ መብራት ያለው ድምፅ የሚያወጣ ለሽቅድድሞች የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው ሪሞት አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ። ያላችሁበት ድረስ በነፃ እናደርሳለን። ልጆች ራሳችሁን ወደምትወዱት ሱፐር ሂሮ ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ሀልክን፣ ባትማንን ሙሉ ልብሶች ከነጭምብላቸው ይዘንልዎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ ፓይሬት፣ አረምን ይቀራለ። ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።